እግዚአብሔርን የምትወዱ እግዚአብሔር ቤተሰቦች እግዚአብሔር አምላካችን ከተለያየ አቅጣጫ አገናኝቶ ወደ ቅድስት ቦታው ያመጣን አምላካችን በሰላም ያሳደረን የተመሰገነ ይሁን። ወደ ፕሮግራማችን ከመግባታችን በፊት አባቶች ያሉን እድለኞች ነን። እንግዲህ በተራውሉንም ትምህርት እየሰጡ ያስተናግዱና በትምህርቱ በኩል በሌላው ደግሞ በኩል ያለው ወደ ጸሎቱ በጸሎቱ አክብሮት እናዳምጣለን። አስማም ወልድ ወመንፈስ ቅዱስ አሜን። አዶ አምላክ አሜን። እግዚአብሔር አምላካችን ስላለፈው ጊዜ እናመሰግናለን፣ ስለነበረን ጊዜ እናመሰግናለን፣ ስለመጪውም ጊዜ እናመሰግናለን። ጌታ ሆይ በይቅርታና በቸርነት ጎብኝተህ ዕለትና ሰዓት በሰላም በጤና አድርሰህ በአሁኑ ሰዓት በዚህ ቦታ ላይ እንድንራመድ ስለፈቀድክልን ክብር ለአንተ ይሁን። አሁንም አምላክ ሆይ ደግሞ ከአባቶቻችን ጋር የነበር አሁንም ያለህ ወደፊትም ከአባቶቻችን ጋር አብረህ የምትጓዝ አምላካችን በመካከላችን ተገኝተህ የምንጓዘው ጉዞ የምንሰራው ስራ ሁሉ የተከናወነ እንድታደርግልን ያንተፈቃድነትን እናታችን የቤታችን የቅድስት ድንግል ማርያም የመልአኩ የቅዱስ ገብርኤል የመልአኩ የቅዱስ ሚካኤል በረከቱ ጉባኤያችንን ይባርክልን፣ ሰላምና ጤና ያብዛልን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር በለን። አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ፈጣን አብረን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ